በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2014 ዓመተ ምሕረት የልደት በዓል በሰላም አደረሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙሃን ከደብረ ገሊላ ቅዱስ አማኑኤል እግዚአብሔር ምስሌነ ሰንበት ትምህርት ቤት ጋር በመሆን የ2014 ዓመተ ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ በጋራ መርሃ ግብር አዘጋጅተናል። ከዚህ በመቀጠል የሰንበት ትምህርት ቤቱ አባላት መዝሙር ያቀርቡልናል። ወደ እነርሱ እንሄዳለን። Yeah.
ደብረ ገሊላ ቅዱስ አማኑኤል እግዚአብሔር ምስሌነ ሰንበት ትምህርት ቤት መዘምራን ዝማሬ መላእክት ያሰማልን። ከዚህ በመቀጠል እንግዲህ ስነ ጽሑፍ ይቀርብልናል። የስነ ጽሑፉ ምርስ ድንግል ፈጣሪዋን ወለደች የሚል ነው። በህታችን ቃል ኪዳን ይቀርብልናል። ወደ እርሷ እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለበዓለ ልደት አደረሳችሁ። ድንግል ፈጣሪዋን ወለደችው። ዓለምን ለማዳን በተለየ አካሉ ወደዚህ ዓለም መጥቶ ከእመቤታችን ከቅድስት ድንግል ማርያም የተወለደው ወልድ አምላክ ሲሆን ሰው የሆነበት ምስጢር እጅግ ታላቅ ነው። እግዚአብሔር በጥበቡ የፈጸመው ይህ የተዋህዶ ምስጢር እጅግ ጥልቅ ስለሆነ በስጋ ጥበብ ፈጽሞ አይመረመርም። ምክንያቱም የስጋ ጥበብ በእግዚአብሔር ዘንድ ሞኝነት ነውና። በመሆኑም ስጋውያን በጥበባቸው እግዚአብሔር ወልድን ኢየሱስ ክርስቶስ ሰው የሆነበትን ምስጢር ያውቁ አይችሉም። እውነትም አምላክ ሰው ሰውም አምላክ የሆነበት የተዋህዶ ምስጢር እጅግ ታላቅ ነው። አባ ሕርያቆስ ለዚህ ምስጢር ወዮ አንክሮ ይገባል፣ አንድም ምን ይረቅ ምንስ ይደንቅ ብለዋል። ስለሆነም ይህንን ምስጢር ተረድቶ ለማመን የሚቻለው በሃይማኖት ብቻ ነው። ምክንያቱም ዓለምን የፈጠረና ሰማይና ምድርን የማይወስኑት አምላክ በጠባብ ማኅፀን ተወስኖ ተወለደ። ይህንንም ብሎ ለማመን የግድ ፍጹም የሆነ እምነት ያስፈልጋልና ነው። ሃይማኖት የሌላቸው ሰዎች ግን ልክ የእግዚአብሔርን ካህሊነት፣ ሁሉን ቻይነት መጠራጠር ወይንም ፍጹም አለማመን ነው ለነሱ። እርቷን ሃይማኖት የሆኑ የትምህርተ መለኮት ሊቃውንት ግን በመንፈስ ቅዱስ ምስጢር ገላጭነት የልደቱን ነገር አምልተውና አስፍተው ተናግረዋል። አካላዊ ቃል ወልድም በመለኮቱ በባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ ማለትም ከላይ ሳይጎድል ከታች ሳይጨምር የመወለዱ ነገር አድንቀው ጽፈዋል። መደነቃቸውንም ምስጢሩ ከሰው አእምሮ በላይ በመሆኑ ነው። ይህንንም ቅዱስ ዮሐንስ ወልደ ነጎድጓድ ልጅህን ወደኛ ሰደድከው፣ ካንተ ዘንድ ሳይለይ ወደኛ መጣ፣ ካንተ ሳይነቃነቅ ሄደ፣ ሁለተኛው ካንተ ዘንድ ኖረ፣ ካንተ ዘንድ ሳይለይ ወደኛ ሰደድከው፣ ይህንንም ከላይ ሳይጎድል ከታች ሳይጨምር ወረደ፣ ሳይወሰን በማህፀን ተጸነሰ፣ ሳይሰበሰብ በማህፀን አደረ፣ ስጋዊ ፍጥረትን ሁሉ የፈጠረ እርሱ በማህፀን ኖረ፣ በኪሩቤል ላይ የሚቀመጥ እርሱ በድንግል ስጋ አደረ፣ የሚያቃጥል እሳት እርሱ ስጋን ተዋሃደ፣ ከስውሩ በግልጽ ተወለደ፣ በማህፀንም ህፃናትን የሚፈጥራቸው እርሱ ህፃን ሆነ፣ ብርሃንን የሚያጎናጽፍ እርሱ በጨርቅ ተጠቀለለ በማለት ገልጠውታል። ቅዱስ ያሬድ ኢትዮጵያዊም በበኩሉ የመላእክት አለቆች የመላእክት ሰራዊትና የሰማይ ጭፍሮችን በመፍራትና በመንቀጥቀጥ በፊትሽ ቆሙ፣ በዚህም ዓለም ኪሩቤል ሱራፌል በሰማይ ካለው ምስጋናቸው ወደው ከቀድሞ ምስጋናቸው ወገን በሌላ በአዲስ ምስጋና አመሰገኑሽ። ፍጥረትን ሁሉ ሰብስቦ የያዘና ፍጥረቱን ሁሉ የሚመግብ ጌታቸውን በክንድሽ ተቀምጦ ጡትሽን እንደ ህፃን ሲጠባ ባዩ ጊዜ ባሪያን ፈለጉና በዚህ ዓለም እንደ ቀድሞ ከአባቱና ከመንፈስ ቅዱስ ጋር አገኙት። የጌታ ትህትናውንም ባዩም ጊዜ አይኖቻቸውን ወደ ላይ ወደ አርያም ከፍ ከፍ አደረጉ። ክንፋቸውንም ዘርግተው ለሁሉ ጌታ ለአንተ ምስጋና ይገባል እያሉ ጌታቸውን አመሰገኑ ብሏል። አባ ጊዮርጊስም ከምልአቱ ሳይከፈል በወለደው ቀኝ ሳለ በማኅፀንሽ ተሸከምሽው ተወሰነ፣ ሳይወሰን ምልአቱን ስፋቱን ርቀቱን ሳይተው በማኅፀንሽ ተሸከምሽው ጸነስሽው ሲል ተናግሯል። ከላይ በጥቂቱ ለመዳሰስ እንደሞከርነው ከእኛ ከሰው ልጆች የሚጠበቀው ይህንን ከሰው አእምሮ በላይ የሆነውን ምስጢር እጹብና ድንቅ ማለት ብቻ ነው።
አባቶቻችን ይህንን ምስጢር ምስጢረ ስጋዌ ይሉታል። በሰው አይምሮ ተመርምሮ የማይደረስበት ስለሆነ ነው። ቅዱስ ኤፍሬም ሶሪያዊው ከህሊናት ሁሉ ለላቀ ለዚህ ድንቅ ምስጢር አንክሮ ይገባል። ምድራዊት ሴት ሰው የሆነ የእግዚአብሔርን ቃል አካላዊ ቃልን ወለደችው። ድንግል ፈጣሪዋን ወለደችው። እርሱም እናቱን ፈጠረ። ከእርሷም እርሱ የፈጠረውን ስጋ ተዋሃደ ያለው ለዚሁ ነው። ቅዱስ ኤፍሬም እንደተናገረው ድንግል እመቤታችን የወለደችልን ፈጣሪያችንን እግዚአብሔርን ነው። ድንግል ፈጣሪዋን ወለደችው። እርሱም የፈጠረውን ስጋ መልሶ ተዋሃደ። ወስብሐት ለእግዚአብሔር። ፈጣሪዋን ወለደችው እርሱም እናቱን ፈጠራት በሚል በመጽሐፍ ቅዱስ እንደተገለጸው በዚህን በዓል የምናስበው እርቅ በማህፀን መወጠኑን፣ በማህፀን የተወጠነው እርቅ ደግሞ በጌታችን መድኃኒታችን ኢየሱስ ክርስቶስ መወለድ መከናወኑን እንመለከታለን። ለዚህም መላእክትና የሰው ልጆች ለሰው ሰላም ይሁን በምድር ለእግዚአብሔር ደግሞ ምስጋና ይገባል በማለት ገልጸዋል። ከዚህ በመቀጠል በሰንበት ትምህርት ቤቱ አባላት መነባነብ ይቀርብልናል። ወደ ኑርሱ እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕዝቤ ሰንፈዋልና አላወቁኝም፣ ሰንፎችም ልጆች ናቸው፣ ማስተዋላቸውም ክፉ ነገር ላይ ብቻ ነው፣ በጎን ነገር አያውቁም። ትንቢተ ኤርምያስ ምዕራፍ 4 ከቁጥር 22። ቤትህን አስተካክል። በማንኛውም ሰዓት በጨለማም ቢሆን እመጣለሁ፣ ክፉ ነገርን ስታደርግ አገኘሃለሁና ሁሉን ነገር ወስድብሃለሁ። ሁሉ ነገር ካንተ ይነሳል፣ ደስታም ሐሴትም ካንተ ይነሳል። እነሆ በጨለማ መጣው፣ ፀሐይንም ካንተ ወሰድኳት። በምሽትም መጥቼ በተኛህበት የዘራህን ሁሉ ነገር ካንተ ነጠቅኩ። ቤትህን አስተካክል። ፍቅርን የለውምና ጥላቻ ሞልቶታልና ቤትህን አስተካክል ይለናል እግዚአብሔር። ለእኔም ላንተም ላንቺም ቃሉን እያሰማ ልብ ያለው ልብ ይበል። የአዋጅ ቃል ተነግሯል በሀገር በከተማ። ማነው እጀ ንጹህ ባህር ከፍሎ የሚወስድ ህዝብን የሚያሻግር ሃይማኖት ካለባት ከሀገረ እግዚአብሔር ከቃል ኪዳን ምድር? ማነው የታረቀ ቀድሞ ከራሱ ጋር አብሮት ከሚኖረው ከህሊናው ጋር ከህዝብ የሚቀበል ይህንን አደራ? የማን ቃል ይስማማ? ማነው የሚነግረን? ማንን እንመልከት? መብራቱ ሳይጠፋ ዘይቱን ሳያልቅብን ድንገት ደረስ ከተፍ ሲል ሙሽራው ሲመጣ ሁሉን ከእጃችን አራክፈን ጨርሰን ማን ይደርስልናል ብንጮይ ብናለቅስ ከደጃፍ ላይ ቆመን? ለዘመኑ ትውልድ ያዘነ ሰው ማን ነው? ከእናቱ ከአባቱ ምንድን ነው የሚወርሰው? አንቺ እናት ለልጅሽ ምን አዘጋጅተሻል? የሚጠይቅ ትውልድ መኖሩን አውቀሻል? መልስ ይዘ ከሆነ አንተ አባት ተናገር፣ ልጅ ሲጠይቅ የአንድነትን ነገር። ማነኝ? ከየት መጣው? ምንድነኝ እምነቴ የሚል ህፃን አለ በቤት በቤቴ። አሁን ነው ማስተዋል፣ ምን እያረግን ነው? ለተተኪው ትውልድ ያዘነ ሰው ማን ነው? የሁላችን ድካም የሁላችን ጥረት ዛሬን ማቃናት ነው የነገውን ህይወት። ሁሉም ሰው ሲኖረው ተከታይ ሲያፈራ ዙሪያውን ሲከበው በዘራው አዝመራ መልካም ነው ግሩም ነው ብሎ ሲያፈራበት ማን ነው ያስተዋለ የጥንቱን አንድነት? ጎዳናው ሲያጓጉዝ ሲያራምድ አይተነው ባሰበበት ስፍራ ሁሉንም ሲያደርሰው ጊዜያዊውን ድንኳን ቋሚ ቤት አድርገነው እኛ እንደው እንዲነን እያልን ለሰው ስናሳየው ስንቱን ግራ ገባው ምስኪን ወገናችን። ጥሎን ገደል ገባ ወጣና ከእጃችን። ምን ቃል ተናግረነው በምን ቃል ይመለስ? ልዩነት መናናቅ ሞልቶት የኛም መንፈስ። እስኪ መልሱልኝ፣ መልስ አይጠፋም ከሰው ደርሶ ለትውልዱ ማን ነው ያስተዋለው?
እኛው አንጥተነው ከኛው ቃል ተምሮ ያምናው መለያየት ሲቀጥል ዘንድሮ የተሻለ ነገር ሲጠፋ ከጃችን ስንቱ ዳግም ሄደ ያያየን ባይናችን። የስጋ ስራ ነው ይብቃን መለያየት፣ ታሪክን ለመለወጥ እንቁም በአንድነት። ይህን ዘረኝነት ከቤት ካላስወጣን የጳውሎስን ስራ ውሸት ነው አይሆንም ከእግዚአብሔር ጋር ኑሮ፣ አንዱን አንዱን ንቆ ሰው በጸብ ተሳስሮ። አሮጌ ልብስ ምን ነው ማጥለቃችን? ሁልጊዜ ድህነት ሀብት እያለ እጃችን። ክርስቶስ የሰጠን ውድ የተወደደ አዲሱ ልብሳችን የታል ወዴት ሄደ? የሞተልን አምላክ ስላረገው ነገር የዓለም መድኃኒት ነው ብለን ስንናገር፣ እንዲህ በእግዚአብሔር ቤት በዓሉ ሲከብር አሮጌው ልብሳችን ምን ነው አይቀየር? ክፋትና ጥፋት፣ በደል መተላለፍ፣ ለጎሳና ለዘር ለነገድ መሰለፍ፣ ስርዓትን ማበላሸት፣ መሰረትን ማፍረስ፣ ደርሶ ክፉ መስራት፣ እውነትን ማደፍረስ፣ ቂም በቀል፣ ጥላቻ፣ ጥልና ክርክር አሮጌ ልብስ ነው፣ አይጠቅመንም ይቅር። አንድነት ሲሰበክ እኛ ስንስማማ ብርሃን ይሆናል የዛሬው ጨለማ። በአንድ ገበታ ላይ የቆረስን ሰዎች ምን አስፈራራን አባትና ልጆች? ጨርሶ ሲሰናጅ ንሆ መርከቡን ሰርቶ ትውልድን ለማትረፍ ከእግዚአብሔር ቃል ሰምቶ ጥንድ ጥንድ አድርጎ አዋፋ እንስሳቱን ማን አመጣለት ከጫካ አራዊቱ? አንበሳ እንዴት ሰማ ነብርን ማን ነገረው? ከጓደኛው ጋር መንገድ የጀመረው እርግብ እንዴት መጣች? ቁራው ከማን ሰማ ለማምለጥ የቻለ ድቅድቁን ጨለማ? ሰውስ ከኑ ሰማ የአባት ቃል ሲናገር ድንቅ የሆነው ምስጢር የእንስሳቱን ነገር? በመሬት የሚሳበው በአየር ላይ የሚበረው በበረት የሚተኛው በጫካ የሚኖረው ኖህና መርከቡ ከሩቅ ተመልክተው ከቁጣ መለጡ ተሸሸጉ ገብተው። እግዚአብሔር ለሁሉም በቋንቋቸው ነግረ ኖህና መርከቡን ያሳየ አንተነ። ወደኛ እንመለስ፣ የት ነን? የት ቆመናል? ስንት መርከብና ስንት ኖህ አይተናል። አንድ መርከብ አለች አንድ ኖህ ያለባት፣ እሷን እንከተል ግን መድረሻችን ናት። ከእንስሳት የምንበልጥ የሰው ልጆች ተብለን እንዴት በአንድ መርከብ መሰብሰብ ከበደን? እናንት ሰባኪያን ወንጌል የያዛችሁ፣ ካህናት ሊቃውንት እውቀት ያበዛችሁ፣ ደግሞ መዘምራን ቃል የተሞላችሁ በአንድነት ተነሱ ለአንድነት ብላችሁ። በአውደ ምሕረት ቆሞ ዘማሪው ሲዘምር የሥነ ጽሑፍ ሰው ቅኔን ሲደረድር ከጫፍ ጫፍ ይሰማ ያስተጋባ ቃሉ ለዓለም እንዲሰበክ የጌታ ወንጌሉ። እናንተ መምህራን ደግሞም ካህናቱ አደራ አለባችሁ ከፊት ይልቅ በርቱ። አሁንም ሊሰበክ ይገባዋል ቃሉ። ወንጌልን ባንሰብክ ወዮልን በሉ። ሌላ ሙሴ አይመጣም ባህር የሚከፍል ቃል የሚያደላድል በሰው የሚወደድ። ወንጌል የተሰጠው ቃልን እንዲናገር ሌላ ጴጥሮስ ማን ነው ከእናንተ በስተቀር? በተለየ ፍቅሩ እንዲያ እየወደደን በግልገል በጠቦት በበግ የመሰለን እንዳንጠፋበት ነው ተኩላው እንዳይወስደን እያስጠነቀቀ ለጴጥሮስ የሰጠን። የአደራ ልጆች ነን እኛ ምእመናን፣ አደራ አለባችሁ በክርስቶስ ስልጣን። ሰብካችሁ አንድ አርጉን ይሄ ነው ሙሴነት። ሌላ ቃል የሚሰብክ ማንን እንመልከት? ከእናንተ ጋራ ነው ዛሬም ለዘላለም ክህነት የሰጣችሁ ጌታ መድኃኔዓለም። የምድሩ ቀላል ነው ይህችማ ምን አላት? ወንጌል በእጃችሁ ነው ገነት ለማስገባት። ይህን ያክል ስልጣን ኃይል ነው ያላችሁ ዳግም ያስተጋባ ይሰማ ቃላችሁ። አንተም እኔም በዚህ ቤት ያለ ነው ስለ ቅድስት እምነት ወንጌል የተማር ነው በአንድነት ከመቆም የሚያግደን የለም። የአደራ ልጆች ነን የመድኃኔዓለም። ከመነባ ንቡ እንደሰማ ነው የተነገረው ቃል ቤትህን አስተካክል ነው። እስራኤልን በንግስና ይመራ የነበረ እስቅያስ ትሞታለህ በህይወት አትኖርምና ቤትህን አስተካክል ነበር የተባለው። ቤት የተባለ የራስ ህይወት፣ ቤት የተባለ የራስ ሰውነት ነውና ሁላችንም ቤታችንን ህይወታችንን ማስተካከል የምንችልበትን እግዚአብሔር እንዲያድለን የእርሱ ቅዱስ ፍቃድ ይሁንልን። ከዚህ በመቀጠል የሰንበት ትምህርት ቤት አባላት መዝሙር ያቀርቡልናል። ወደ መዝሙሩ እንሄዳለን። ሰማይ
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ ገሊላ አማኑኤል እግዚአብሔር ምስሌነ ሰንበት ትምህርት ቤት የነበረንን ቆይታ በዚህ እናጠናቀቃለን። ከዚህ በመቀጠል የባል እንግዳ ይቀርብላችኋል። የዛሬው የባል እንግዳ የሆነችው በሰንበት ትምህርት ቤታችን ለረጅም ዓመታት የቆየችው እህታችን ኮማንደር ማዛ ገብረ ማርያም ትሆናለች። እንግዲህ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ መልካም የልደት በዓል ይሁንላችሁ። ከዚህ በመቀጠል የባል እንግዳ ይቀርባል። እኔ በዚህ ሰናበታችኋለሁ። ሰላም ሁኑ። Hallelujah, hallelujah.
በድጋሚ እንኳን ለ2014 ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት አደረሳችሁ። እንግዲህ የመርሃ ግብሩ መሪ እንዳስተዋወቀው በደብረ ገሊላ ቅዱስ አማኑኤል ካቴድራል እግዚአብሔር ምስሌነ ሰንበት ትምህርት ቤትና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሃን በጥምረት የ2014 ዓመተ ምሕረትን የልደት ልዩ በዓል ዝግጅትን በተመለከተ ብዙ ነገሮችን ስንመለከት ቆይተናል። ዘማሪያኑ መዝሙር አቅርበውልናል፣ ስነ ጽሁፍ፣ መነባነብ። አሁን ደግሞ የመጨረሻ መርሃ ግብራችን የበዓል እንግዳ ነው። የበዓል እንግዳችን እንግዲህ ኮማንደር መዓዛ ገብረ ማርያም ነች። ከኮማንደር መዓዛ ገብረ ማርያምና ከልጆቿ ጋራ የተወሰነ ቆይታ እናደርጋለን። መልካም በዓል ይሁንላችሁ። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። ኮማንደር እንግዲህ ኮማንደር እንበል ማዓዚ አብረሽ ያሳደግሽ ነሽና እንኳን ለ2014 የልደት በዓል ከልጆችሽ ከቤተሰቦችሽ ጋር በሰላም በጤና አደረሰሽ። እንኳን አብሮ አደረሰን። እንግዲህ ወደ ዋናው የዛሬ የበዓል ጥያቄያችንና ቆይታችን ከመሄዳችን በፊት እንግዲህ ኮማንደር በፖሊስነት አገልግሎት በጸጥታ ዙሪያ የ2014 የልደት በዓል አከባበር በሀገርም በቤተ ክርስቲያንም ደረጃ ከሌሎች ዓመታት ለየት የሚያደርገው ብዙ ነገሮችን እየተመለከት ነውና አንቺ ደግሞ በመንግስት አካላት በተለይ በጸጥታ አካሉ ላይ ብዙ ነገሮችን ስታረጊ የቆየሽ እንደመሆንሽ መጠን የ2014 የልደት በዓል ከሌሎች በዓላት የሚለየው በምንድን ነው? ያው በመጀመሪያ ለ2014 የልደት በዓል እንግዳ አድርጋችሁ ስላቀረባችሁኝ በጣም ነው የማመሰግነው። በእኔም በደብራችን በሰንበት ትምህርት ቤትም በልጆቼም ስም ምስጋናዬን አቀርባለሁኝ። ከዛ በተረፈ ያው እግዚአብሔር ስሙ የተመሰገነ ይሁንና የ2014 የልደት በዓል በጣም በጣም በተለይ 2014 ከፍተኛ የጸጥታ ችግሮች የነበሩበት የጤና ችግሮች በጣም አስቸጋሪ ጊዜ ነበረ። ያን አስቸጋሪ ጊዜ ደግሞ እግዚአብሔር በማያልቅበት ቸርነቱ ብዙ ነገር ብዙ በኢትዮጵያ ላይ የደረሱ ከፍተኛ ጥቃቶች በውጭም በሀገር ውስጥም እንደምታዩት ብዙ የመከላከያ ሰራዊቶቻችንን በራሳቸው ወገኖች የማለቅ በመሞታቸው ብዛት በመሞታቸው ምክንያት ህዝብን ከዳ ከታች ከሀገር ውስጥ አልፎ እስከ ውጭ ሀገር ድረስ ያንቀሳቀሰና በጣም የህዝብ ልብ የህዝብ ለቅሶና ሀዘን የነበረበት ነበረ። ያም በመሆኑ ደግሞ እንደ ቤተ ክርስቲያን ተወላጅነቴ ደግሞ እናንተ ፍቃዳችሁ ሆኖ ይህን ጥሪ አድርጋችሁልኝ ስታቀርቡልኝ የመከላከያ ሰራዊትም ህዝቡ በዛ ህይወታቸውን የሰዉት ያለ አግባብ በቃ በህዝብ ላይ በራሱ ዜጋ ላይ የዚህ አይነት የከፋ ችግሮችን ያሳለፍንበት ጊዜ በመሆኑ ያንን ደግሞ ችግሮች ስናሳልፍ እንደ ቀላል አልነበረም። ቤተ ክርስቲያንም የራሱ አስተዋጽኦ ነበራት። በእርግጥ አብዛኛውን የጸጥታ አካሉ በከፍተኛ የህይወት መስዋዕት እየተሰዋበት ያሳለፍንበት ጊዜ መሆኑ ይታወቃል። ያንን የህይወት መስዋዕት ተሰውቶም ዛሬ ደግሞ ደርሰን ሀገሯ የተረጋጋችበት ጊዜ፣ ብዙ እንግዶች የምንቀበልበት ጊዜ እንደ ልደት በዓል የዘንድሮ የልደት በዓል ልዩ የሚያደርገው ሰዎች ባለቀሱ ጊዜ በአንድነት ኢትዮጵያውያን አይደለም በውጭ ሀገር ያሉት ሁሉ ኢትዮጵያውያን አብረን ተረባርበን ይህንን ሀዘን የምናጽናናበት ተደራሽ የምንሆንበት እንደ ቤተ ክርስቲያን ልጅነታችን ሁላችንም የሀገር ጉዳይ የእኛ ጉዳይ ነው። የማንም የምንለው አይደለም። ይሄ የሃይማኖት የሚከፋፈለው በብሔር የሚከፋፈል ሳይሆን እንደ አጠቃላይ በኢትዮጵያዊነት እንደሚታወቀው ቤተ ክርስቲያን ውስጥ ባደግንበት ጊዜ ኢትዮጵያዊ የሆነ ሰው ሁሉ የእግዚአብሔር ነው ተብለን ነው ሰው ሁሉ የእግዚአብሔር ነው። እንደ አጠቃላይ ደግሞ እንደ ኢትዮጵያዊነት ቤተክርስቲያን ከፍተኛ ኃላፊነት አላትና በጸጥታ ዙሪያ ላይ እየሰራች ነው። አሁንም ደግሞ ወደፊት በከፍተኛ ኃላፊነት ያለባት ናትና ሰላምን ለማምጣት ከየትኛውም ጊዜ የምንሰራበት ነው። እንደተባለው በጣም አስቸጋሪና ውጣ ውረድ የነበረበት
ከላይ አንስቶ ከጳጳሳት አንስቶ እስከ ጠቅላይ ሚኒስተሩ በሙሉ ወርዶ የዘመቱበት ያለቀሱበት ህዝብ በሙሉ ኢትዮጵያውያን ደም ያለው በሙሉ ከውጪም በአለም ደረጃ ያሉት አልቅሰው ተንቀሳቅሰውበት አቅማቸውን ያሳዩበት ከእግዚአብሔር ጋር በመሆኑ ልጅ ያደርጋዋል። በቃ እኔ ደግሞ በዚህ አጋጣሚ እድሉን በማግኘቴ ይሄንን ነገር በመናገሬ መልእክቱም ደግሞ በቃ ከዚህ በኋላ ይብቃ ይሄ ዘረኝነት ጎጠኝነት ይሄ በሃይማኖት የመከፋፈሉ ነገር ቀርቶ እንደ አንድ ኢትዮጵያዊ ሆነን በዓሉን እያከበርን የተቸገሩትን በመርዳት የተቸገሩት ያዘኑትን በማጽናናት በመረዳዳት ባህላችንን ከፍ በማድረግ እንደ ቤተክርስቲያን እንዳስተማረችን ቤተክርስቲያንም እንደምታውቁት ያው ፖሊስ እኔ በፖሊስ ቤት ውስጥ በጣም ደስ የሚለኝ ፖሊስ ቤት ከስገባ ሰንበት ትምህርት ቤት ያው አደራ ጭምር ሰጥቶኝ ነው እና እንዳገለግል ሲያደርገኝ ግን በጸጥታው ዙሪያ ላይ ከፍተኛ ያለው ወጣቱ በሙሉ በዚህ በሀገራዊ ጉዳይ ላይ ይሄ ጎጠኝነት ያለውን በየትኛውም ቦታ ማቆም እንዲቆም የሚያስጨርስ ህዝብ ለህዝብ የሚለያይ ለዚህ ሁሉ እልቂት የዚህ ነገር ነቀርሳ ስለሆነ ቤተክርስቲያን ይሄ ነገርን በደንብ አድርጋ አስተምራ ማሳለፍ መቻል አለባት ብዬ ላለው። እሺ እንግዲህ አመሰግናለሁ ኮማንደር። ያው የበዓሉንም የተዘጋጀውን ጸበል ጻድቅ የደብረ ገሊላ ቅዱስ አማኑኤል እግዚአብሔር ምስሌነ ሰንበት ትምህርት ቤት በዓል በዓል እንዲሸት ቡናውንም ዳቦውንም አዘጋጅቶ በአዳራሽ ነው ይሄንን ፕሮግራም እንግዲህ በቤት ውስጥ ቢሆን ደግሞ የበለጠን ይሆን ነበር። ትልቁ ግን ቤተ ክርስቲያን የሁላችንም መሰብሰቢያ ልደት በዓልን ስናከብር በቤተ ክርስቲያን የቤተ ክርስቲያን ልጅነትንም በተለይም ደግሞ የልደቱን በዓል መነሻው ቤተ ክርስቲያን እንደመሆኑ መጠን ያንን ነው በሰንበት ትምህርት ቤቱ አዳራሽ ውስጥ እያከበርን ያለ ነው እና ያው በድጋሚ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በሀገር ውስጥና ከሀገር ውጭ ለሚገኙት ሁሉ እንኳን ለበዓለ ልደቱ በሰላም አደረሳችሁ። አምላከ ቅዱሳን በልደት በዓሉ ዓለም በተደሰተበት ሰላም በሰፈነበት ዕለት ሀገራችን የነበረበትን ሃይማኖታዊም ቤተክርስቲያናዊም ሀገራዊም ፈተናዎች አልፈው ዛሬ ይሄንን በዓል በደስታና በሰላም እንድናከብር ስለፈቀደልን እንግዲህ እግዚአብሔር ይመስገን። እንግዲህ ኮማንደር ወደ ዋናው ጥያቄያችን እንግባ። ያው ከሙያ አንጻር ለምን የሚመለከተኝን አልተጠየቅኩም እንዳትይም ብዬ ነው። እዚህ ጋር እንግዲህ ልጆችሽንም አንቺንም እያየን ነው። ያው ትልቁ ነገር የሰንበት ትምህርት ቤት አባላት መነሻና ማዕከላዊ ነው። መድረሻዎች ገና መጨረሻ የነሱ ልጆችም እናያለንና ወደ ሰንበት ትምህርት ቤት እንዲገባሽ የሰንበት ትምህርት ቤት አገልግሎት እንግዲህ ብዙ ጊዜ የሰንበት ትምህርት ቤት አገልግሎትን ስናገለግል እንጀምራለን እንቆማለን። አንቺ ጋር ግን ብዙዎቻችን ከአርያነትም አንጻር እዚህ ቦታ ላይም ሰንበት ትምህርት ቤቱ በዚህ ፕሮግራም ላይ የሚጋበዘበት የፖሊስነት ስራ እንግዲህ በዓልንም ሰንበትንም የማይመርጥ ነው። የሰንበት ትምህርት ቤት አገልግሎት ደግሞ እንደዛው ነው። እናትነትና ማህበራዊ ህይወት ደግሞ የተጨመረ ነው። እነዚህን ሁሉ ነገሮች አጣምሮ በሰንበት ትምህርት ቤት አገልግሎት እስከ መጨረሻው ጸንቶ መቆየት ከምንድን ነው? ምንድን ነው መፍትሄ? ወይንም ደግሞ እዚህ ለመቆየት ምንድን ነው እዚህ ያደረሰሽ? ያው የእግዚአብሔር ፍቃድ ነው። ምክንያቱም ምለው ነገር የለኝም። ምክንያቱም ጥሩም ስነ ምግባር አለኛል። በደለኛ ነኝ፣ ኃጢአተኛ ነኝ። እግዚአብሔር ግን ሳይገባኝ በቃ በደጁ በመዋላችን በደጁ በመምጣታችን የእሱ ረድኤት ከኛ ጋር ስላለ ያው ቤተክርስቲያን እኔ ቤተክርስቲያን ለእኔ ሁሉ ነገር ነው፣ ቤቴ ነው። ከልጅነት እስከ እውቀት ያው እንደምታውቂው ስራ ኖረንም አልኖረንም ቤተክርስቲያን እኛ መገናኛችን ነው። ከፋንም ደስ አለንም ሌላ ህይወት አላውቅም ማለት ይቻላል። እና በጣም ደስ ይለኛል ቤተክርስቲያን። ያ ይመስለኛል ስመጣም ሰንበት ትምህርት ቤት እግዚአብሔር የሚመሰገንበት ቦታ ነው። ከዛ ደግሞ ስንመጣም ያው በልጅነት አይምሯችን ብንመጣም ብቻ በእግዚአብሔር ስም የሚያመስ ፊት ለፊት ሆኖ መዘመር ማመስገን ማለት መመረጥ ነው። በቃ
ያንን አምናለሁኝ። በእግዚአብሔር ፊት ሆኖ እግዚአብሔርን ስናመሰግነው እንደ ዳዊት ነው። ስለዚህ ያንን ደግሞ ሳስበው እኔም በእግዚአብሔር ፊት እንደውም እኔ አትዘምሪም ከተባልኩ በጣም አዝናለሁ፣ አለቅሳለሁ፣ እጣላለሁ። ስንቀጣ ካልሆነ በስተቀር መዝሙር ላይ መቅረት አልፈልግም። ሰንበት ትምህርት ቤት ራሱ መጥቼ ካልተቀመጥኩኝ በቃ እግዚአብሔር አራቀኛል፣ ይሰማኛል። በዚህም የተነሳ ይመስለኛል እኔ ልጆቼንም ይዤ የምመጣው ሌላ ቦታ ከሚሄድ ቤተክርስቲያን ነው። ከሕፃንነታቸው ይታወቃሉ። አቅፌም ይዤ መጥቼም አቁርባንም እዚህ ነው የምንውለው። እነሱም በዛ ነገር አደጉ። እግዚአብሔር ደግሞ በቸርነት ረዳኝ። ፈጣሪ የኔን ሳይሆን ስለ ስሙ ስለ ቦታው የገባው ቃል ኪዳን አለ። እግዚአብሔር በቤቱ ታንጾ ቆሞ ያለገውን ያጸናል፣ ያበረታል። ያ ይመስለኛል በዛ በቤተ ክርስቲያኑ ብንመላለስም እኛ ሳናቀው እሱ በቸርነቱ በረዴቱ ስለሚጠብቀን ነው እንጂ ኃይል ብርታት ጉብዝና ኖሮ አይደለም ብያስ። መጀመሪያ እስኪ ልጆች ራሳችሁን አስተዋውቁና እናታችሁን እንዴት ትገልጿታላችሁ? እሺ፣ ጽዮን አሳልፍ እባላለሁ። ያው እንግዳ አድርጋችሁ ስለጋበዛችሁን በእግዚአብሔር ስም እናመሰግናለን። እሺ፣ እግዚአብሔር ይስጥልኝ። ፌቨን አሳልፍ እባላለሁ። እናትሽን እንዴት ትገልጫታለሽ? በተለይ ደግሞ እንደ ታላቅነትሽም የበዓል ቀን የፖሊስነት ስራ አለ። ብዙ ጊዜ ቤት ውስጥ አትገኝም። የበዓል ቀን እረፍትም በሆነች ጊዜ ደግሞ ሰንበት ትምህርት ቤት አገልግሎት ላይ ነው የምትገኘው። አሁን ደግሞ እናንተ ሰንበት ትምህርት ቤት አባላት ሆናችሁ፣ የወጣት ክፍል አባላት ሆናችሁ እያገለገላችሁ ነው እና ከእናታችሁ ምንድን ነው የተማራችሁት? እንዴት ነው መገልጫት? እሺ፣ እናቴ በጣም ጠንካራ ናት። ጠንካራ ሴት ናት ማለት ስራዋ ከባድ ነው። በዓል ላትኖር ትችላለች። የትልልቅ በዓላቶች ብቻ ሳይሆኑ የቤተ ክርስቲያን ንግሶች ምናምን ላይ ራሱ አትኖርም በብዛት እና ያው ባለችበት ሰዓት እና ባላት ጊዜ በሙላ ይዛን ትመጣ ነበረ። በፊትም እዚህ ይዛን ትመጣ ነበረ። እሷን በጣም አርአያ አድርገን ነው ያደግ ነው ብዬ ነው የማስበው። ፈራ እግዚአብሔር እንዲኖር አድርገን አለት ያደገችን። ሰንበት ትምህርት አሁን እያገለገልሽ ነው? ምን ክፍል ላይ ነው? ወጣት ክፍል። አንቺስ? ወጣት ክፍል። ስሜ ናታኒ ማሳለፍ ነው። ሰንበት ትምህርት ትሳተፋለህ? ምን ክፍል ነህ? ከላይ። እስቲ አንድ መዝሙር ዘምርልን። ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽህና ተጽፋለችና፣ በንጽህና ተጽፋለችና። ማርያም ፊደል የሁሉም መማሪያ፣ በንጽህና ተጽፋለችና፣ በንጽህና ተጽፋለችና። ዝማሬ መላእክት ያሰማለን። አሜን። እሺ፣ ስጠው ለወንድም። እስኪ ስምን አስተዋውቀን። ሰንበት ትምህርት ቤት አገልግሎት ላይ ነው ያለው። ምን ክፍል ነው? በመጀመሪያ እድሉን ሰጣችሁን እዚህ ቦታ ስለጋበዛችሁን በእግዚአብሔር ስም እናመሰግናለን። ስሜ አትናቴዎስ አሳልፍ ይባላል። የማገለግለው በደብረ ገሊላ ቅዱስ አማኑኤል ካቴድራል እግዚአብሔር ምስጋና ሰንበት ትምህርት ቤት ወጣት ክፍል ውስጥ ነው እያገለገልኩኝ ያለሁት። እቴቴ በጣም ለእኛ ትልቅ አራያችን ናት። ወደ ሰንበት ትምህርት ቤት እንድንመጣ ያደረገችን፣ አሁን ላለንበት ህይወት መሰረት የሆነችን እናታችን ናት እና ጠንካራ ሰው ናት። በአጠቃላይ ያው ብዙ ለመናገር ቢከብድም ጠንካራ ናት እና ወደዚህ ቦታ ደግሞ እንድንመጣ ከድሮ ጀምሮ ታደርገን ነበረ። ቅዳሴ አስቀድሰን ስንጨርስ አብራ ይዛን ታመጣን እና ፕሮግራም መርሃ ግብር አብረን ታካፍለን ነበር። እኛም ካደግ በኋላ ያህ ተጽዕኖ አድርጎብን ይመስለኛል ወደ ሰንበት ትምህርት ቤት በተደጋጋሚ እንድንመጣ፣ ወደ ሰንበት ትምህርት ቤት እንድናደላ ያደረገን ያህ ይመስለኛል እና በጣም እናታችንን ማመስገን በዚህ አጋጣሚ ፈልጋለሁ፣ ለዚህ ደረጃ እንድንበቃ ስላደረገችን ማለት ነው። እሺ፣ አመሰግናለሁ። እሺ፣ እናመሰግናለን። እንግዲህ አድማጭ ተመልካቾቻችን፣ ያው እየተወያየን ያለ ነው በዛሬ የአዲስ አመት ነው ለኢትዮጵያ
አዲሱ አመት ብለን ነው የምንጠራው ልደት በዓልን። ምክንያቱም ከአምስት ወራት ላይ ብዙ አገራዊም ሃይማኖታዊም ፈተናዎችን አሳልፈን እንደ እግዚአብሔር ፍቃድ የልደት በዓል ዓለም የተደሰተበት ሰማይና ምድር ቅዱሳን መላእክትና የሰው ልጆች አንድ ላይ የዘመሩበት የደስታ በዓል ስለሆነ ይህ ልደት የተለየ ነው ከሁሉም የሚያደርገውና በዛሬው እንግዳችን ከኮማንደር ማዓዛ ገብረ ማርያምና ከልጆቿ ጋር ከቤተሰቦቿ ጋር ነው አብረን ያለ ነው። እንግዲህ ያው ለአድማጭ ተመልካቾቻችን መግለጽ ያለብን ባለቤቷ አቶ አሳልፍ በስራ ምክንያት ከአዲስ አበባ ውጭ ስለሆኑ ነው በዚህ ቦታ ላይ ያልተገኙት። አብረውም ቢሆኑ እኛም ለቦታችንም ደስ ይለን ነበረ። ያው ባሉበት እንኳን ለበዓለ ልደቱ በሰላም አደረሶት ብለን መልእክታችንን እናስተላልፋለን። እንግዲህ ኮማንደር፣ ወደ ቀጣዩ ጥያቄ ሲሄድ የቤተ ክርስቲያን ልጅነት፣ የቤተ ክርስቲያን አገልግሎት ከሀገር ጋር ያለውን ነገር ከተመለከትን፣ በተለይ በሰንበት ትምህርት ቤት አገልግሎት ብዙ የሰንበት ትምህርት ቤት አባላት ጀምረው ያቋርጣሉ። በተለይም ደግሞ የሰንበት ትምህርት ቤት አባላት ልጆቻቸው የሰንበት ትምህርት ቤት ሆነው አብዛኛውን ጊዜ አናይም። አሁን ግን እዚህ ጋር እንደምንመለከተው ያንቺን አሰረፍኖት ተከትለው ልጆችሽም የሰንበት ትምህርት ቤት አባል ሆነዋል እና ይህንን ነገር አዝልቆ ለመቀጠል ምንድን ነው የሚያስፈልገው? አንደኛ እግዚአብሔር መፈለግ ያስፈልጋል። ምክንያቱም ያው መጽሐፍ እንዲለው እሹ ታገኛላችሁ ነው። እሹ ታገኛላችሁ ስለሚል መሻት ነው። ድሮ ታስታውሽ እንደሆነ ያው ቤተክርስቲያን ብንወድም ብናገባም ሰንበት ትምህርት ቤት አንቀርም ተባብለን ቃል እንገባባ ነበረ። አሁን ስታገቡ ጠፋላችሁ ሲሉን፣ ከዛ እኛ ደግሞ አንጠፋም፣ እንዴት እንጠፋለን? እኛ እንደዚህ ነገር እናደርጋለን እንል ነበር። ልጆቻችንም እኛም እስከ መጨረሻው እንጸናለን ብለን እናስብ ነበር። የኔ አቅም ሳይሆን እንደው እግዚአብሔር ልቦናቸውን አራርቶ ልጆቼ። በአሁን ሰዓት አንዳንድ ጎረቤቶች የማየው ነገር አለ። ኑ እንኳን ስታያቸው በፍጹም እምቢ የሚሉ የአንችን ነገር የማይቀበሉ ከባድ ትውልድ ላይ ነው። እግዚአብሔር በቸርነቱ ስለረዳኝ የሚያዳምጡ ልጆች ሰጥቶኛል። ኑ ስላቸው በቃ እሺ ይላሉ። ሂዱ ስላቸው እንደዚህ ነገር የሚል ከዛ ደግሞ እነሱ ደግሞ እኔ ስደክም ተነሽ መሄድ አለብሽ በአሁኑ ሰዓት ማለት ነው። እኔ እንኳን ደክመኝ ለመቅረት ባስ ቤጂ እንደዚህ ነው ዛሬ እንደዚህ ነው ዛሬ ጽጌ አዳር አለብሽ። ቀድሞ የማስታወስ የማመቻቸት እንዳልደክም እንዳልሰለች ልጆቼ ናቸው አቅሞቼ፣ ለእኔ አቅም የሆኑ በቃ ምንም ነገር ሳቀርብ ድፍረት የሚሆኑ ማለት ነው። ይሄ ነገር እንደዚህ ነው ብዬ እንኳን ወደኋላ እንድሸማቀቅ አይፈልጉም። ይሄ ነገር እንደዚህ ነው ብለው አቅጣጫ ያስይዛሉ፣ ይመሩኛል ልጆቼ። እግዚአብሔር አምላክ እንድደክም አይፈልጉም። እቤት ገብቼ አምስት ሳንቲ ነገር እንድሰራ ሰራተኛ ምኖርም አልኖርም ልጆቼ ናቸው በቃ የሚያበረቱኝ። ያ ነገር ምንድን ነው የእኔ ስደክም ሳልደክም ስታንድ ባይ ብዬ ጥምቀት ሰው ይዟቸው ካልሄደ ምናልባት በግድ ይዣቸው መጥቼ እንዲሳተፉ እንዲያዩ አርጋርቱ ትንሽ ሆኖ ማለት ነው። እሱማ መጀመሪያ ያው ፖሊስ ቤት ስለነበረ ከመልቀቁ በፊት ከዛ የቤተ ክርስቲያን ንክስ ምኖሮ ራሱ ንክስ ላይ እንዲቀሩብኝ ስለማልፈልግ ማታ ሰብስቤ ይዤ እመጣለሁ። ያው ቤተ ክርስቲያን አይተውም ተሯርጠው ስለሚሄዱ ያንን ድካሜን ስለሚያዩ እግዚአብሔር ደግሞ አሁን እዚህ አድርሶልን እነሱ ብርታቶቼ ናቸው። ከምንም በላይ የሚያበረቱኝ የሚያጠነክሩኝ እነሱ ናቸው፣ ልጆቼ ናቸው። እንግዲህ በሰንበት ትምህርት ቤት አገልግሎት ላይ በተለይም ደግሞ የፖሊስነት ስራና የሰንበት ትምህርት ቤት አገልግሎት አንድ ነው። ያው ምክንያቱም እረፍት የለውም። በበዓልም ቀን አገልግሎት ነው፣ በሰንበትም ቀን አገልግሎት ነው እና ያጋጠመሽ የሚያስደስቱም የሚያሳዝኑም ነገሮች ያጋጠሙ ይኖራሉ እና እስኪ እንደው ለአድማጭ ተመልካቾቻችን በዓልም ስለሆነ በሰንበት ትምህርት ቤት አገልግሎትም በተለይ በፖሊስነት ስራም ያጋጠሙሽ አሳዛኝ ነገር አስደሳችስ ነገር ምንድን ነው? ሰንበት ትምህርት ቤት ሁልጊዜ ለእኔ ተስፋዬ ናት። ሁልጊዜ በቃ ከሌሎች ሰንበት ትምህርት ቤት ተማሪዎች በቃ ታሪኩን ብነግርሽ ለእኔ ሰንበት ትምህርት ቤት ልዩ ነው፣ እናቴ ነው። ሌላ ተታዩና ፖሊስ ቤት ስቀጠር እንኳን ሰንበት ትምህርት ቤት ነው ሰንቆ የሸኘኝ። በጣም ይገርምሻል። መጽሐፍ አድርገው የሚያስፈልገኝን ጥላ ጫማ ምናምን ጸሎት አድርገው በቃ እግዚአብሔር ይርዳል። እዛ በስልጠና ላይ ራሱ ሰንበት ተማሪዎች መጥተው ጸሎት አድርገው ቅዳሜና እሁድ እረፍት ሲኖረን ጸሎት አድርገው ዘምረው በቃ ሲሄዱ ይገርመኝ ነበረ። ለእኔ ሰንበት ትምህርት ቤት ነው። ሳገባ ሰንበት ትምህርት ቤት ነው የዳረኝ። የሆነ የሚያሳዝንሽ ነገር ብትይ ምን
ለማውራት እንትን ይለኛል። ሰንበት ትምህርት ቤት ውስጥ ያው ካጠገብሽ የሆነ ሰው ሲሞትብሽ ምናምን የምታዝብ ነገር አለ። እንደሱ እንደሱ አይነት በርካታ ነገሮች አሉ። ያው ሞት ነው። ስለሞት የሰንበት ትምህርት ቤት አባል ሲጎሉ የሰንበት ትምህርት ቤት አባል ሲጎልብን አንድ ላይ አንድ ባቾችን እንደዚህ ሲሞቱብሽ በርካታ ወንድሞቻችን ሞተዋል። እንደነታደለ ይፍሮ አይነት ብዙዎቹ ሞተውብና ከጠገባችን ተለይተው ካዲያ እነሱን ስታስቢ የሆነ የምታዝኙ ነገር አለ። ጠንካራ ጠንካራ ናቸው ብለሽ የምትያቸው በሰንበት ትምህርት ቤት አገልግሎት ላይ እኔ በጣም በጣም ደስ ያለኝ ሰንበት ትምህርት ቤት ስራ ተክል አድርጌ ስገባ እዚህ ጋር የነበረው መስተንግዶ እና እኔ ማነኝ ነው ያልኩት። ምክንያቱም ለዳቆናት የሚሰጠውን አገልግሎት እኔን እንደ ዳቆናት አይተው ሰንበት ትምህርት ቤት ብቻ ሳይሆን እንደ ዳቆን አገልግሎት ባለቤቴ ያው ዳቆም ስላልሆነ የእሱን አገልግሎት የተሰጠኝን እኔ ማነኝ የሚለውን ነገር ሳስበው በጣም እደሰት ነበር። በኃይል ከሚገባው በላይ የምደሰተው ያ የሰርጌ ቀንን ሳስበው በጣም ደስ ይለኛል። እንግዲህ በፖሊስ አገልግሎት ላይ ዛሬ የኮማንደርነት ደረጃ ላይ ለመድረስ ብዙ ውጣ ውረዶች አሳልፈሻል። በተለይም ደግሞ ስልጠናዎች አሉ፣ ብዙ ነገሮች አሉ፣ አዳር ሁሉ አለ። እነዚሁን ነገሮች ታልፈው ነው ዛሬ እዚህ ደረጃ ላይ የደረሽው እና በፖሊስ አገልግሎት ላይ እንግዲህ ሀገርን ማገልገል ትልቅ ነገር ነው። ቤተክርስቲያንን ማገልገል ሀገርን ማገልገል ነው፣ ሀገርን ማገልገል ደግሞ ቤተክርስቲያንን ማገልገል ነው እና በዚህ ህይወት አጋጣሚ የሰንበት ትምህርት ቤት አባል መሆንሽ በቤተክርስቲያን ማደግሽ ምንድን ነው የሰጠሽ ጥቅም በአገልግሎትሽ ላይ ወደ ስራም ከገባሽ በኋላ? ያው ሰንበት ትምህርት ቤት በጣም ትልቅ ነገር ነው ለእኔ አቅም የሆነኝ። ምንም ነገር በስራዬ ላይ የሚያጋጥመኝን ነገር ለመስራት መሸነፍ አልወድም ምልሽ። በጣም በእንደዚህ አይነት በአገልግሎት ሰዎችን በመርዳት በማስተባበር ነገር በጣም ደስ የሚል ስራ ሰርቼ አንድ ጊዜ ልደታ ዶክተር ኔሽን ላይ እየሰራሁ እያለ በጣም የተደሰትኩበት ሰንበት ተማሪ መሆኔን በተለይ የተደሰትኩበት ልደታ ክፍለ ከተማ ላይ ኢንዶክተር ኔሽን ላይ ሰራ ነበር። በምሰራበት ጊዜ በዛ ስራ ላይ በጣም ኃይለኛ በቃ በእነዚህ በአባሎች በሴቶች ጉዳይ ላይ በተለይ ስንሰራ በጣም ብዙ ሴቶች ተጠቅተው ሲመጡ ስንሰራ ስለነበረ ወላ አስተዳደሩን የአዲስ አበባ ከተማውን ምናምን የመሳብ ነገር ትኩረት እንዲሰጡ በመጽሔቶች በካላንደሮች ታትመን የወጣንበት በዚህ ላይ ደግሞ የተለያዩ ፕሮግራሞች ሲዘጋጁ ሄጄ በምጠይቅበት ጊዜ በጣም ስኬታማ ነበርኩ እና በዛ የተነሳ በአዲስ አበባ ሴቶች ማህበር ላይ አዲስ አበባ ፖሊስ ኮሚሽን ውስጥ የዋንጫ ተሸላሚ ሆንኩኝ። ከዛ ያው የግብረኤል ቀን ነበር እና ምንም አላሰብኩትም። እኔ ሌሎችም ሴቶች አሉ፣ ግን ቡድኑ መመራውን የነበርኩኝ እና የጠቅላይ ሚኒስተሩ ባለቤት ተሸለሙ እና ከዛ የሚቀጥለው ደግሞ ቀዳማዊት እመቤት ተሸለመች እና ከዛ እኔ አላሰብኩትም። በቃ ኢንስፔክተር መዓዛ በሚባልበት ጊዜ ግራ ገባኝ። በቃ በጣም ደስ አለኝ፣ ምክንያቱም ብዙ ባለስልጣኖች እዛዎች ኖሮ የእኔ ስም ሲጠራ ይሄ የሰንበት ትምህርት ቤት ነው። በቃ ሰንበት ትምህርት ቤቴ የትም ቦታ እንደዚህ እቅዶች እንደዚያ የማደራጀት የማጠናከር ስራዎችን እንድሰራ ሰንበት ትምህርት ቤት ታውቂያለሽ፣ ቅዱሳን አንስት የሚባል ያቋቋምኩት ነው የነበርኩኝ። ከዛ ደግሞ ሴቶች እንደዚህ በቡድን አደራጅቶ መዝሙር ክፍል ሲባል አንደኛ መውጣት ነው የምፈልገው፣ አንደኛ ነበር የምንወጣው። እንደዚህ ነገሮች ያ ነገር አሳድጎት ውስጤ አድጎ እዛ ጋር ደግሞ ሄጄ እስከነጨራሹ ዋንጫ፣ ሴቶችና ህጻናት ሜዳሊያ የተሸለምኩባቸው ነገሮች አሉ። ይህ ደግሞ በትክክል የምናገረው ሰንበት ትምህርት ቤት የሰጠኝ እንትን ነው፣ ትምህርት ነው፣ እውቀት ነው። የሰንበት ትምህርት ቤት ውጤት ነው። እንግዲህ ያው የሰንበት ትምህርት ቤት አገልግሎት ሰንበት ትምህርት ቤት ላይ መቆየት ማለት ለሀገርም ለቤተ ክርስቲያንም የጀርባ አጥንት ከሚሆኑት መሰረታዊ የልጆች የሚያድጉበት ቦታ የመጀመሪያው የአብነት ትምህርት ቤትና ሰንበት ትምህርት ቤት መሆኑ እንግዲህ ግልጽ ነው። እንግዲህ አድማጭ ተመልካቾቻችን በደብረ ገሊላ ቅዱስ አማኑኤል እግዚአብሔር ምስሊለ ሰንበት ትምህርት ቤት የነበረንን ቆይታ ከማጠናቀቃችን በፊት እንግዲህ የእንኳን አደረሳችሁ መልእክታቸውን እንግዶቻችን አስተላልፈውልን የመጨረሻ የኮማንደር መዓዛ ገብረ ማርያምም ልጆቿም ዘማሪያን እንደመሆናቸው መጠን በእነሱ መዝሙር መርሃ ግብራችንን የዛሬ ቆይታችንን እናጠናቅቃለን። እንግዲህ የእንኳን አደረሳችሁ መልእክታችሁን ካንቺ ልጀምር።
በመጀመሪያ ለመላው የኢትዮጵያ ህዝብ ለክርስቲያኖች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እላለሁኝ። በልዩ ሁኔታ ደግሞ ለአዲስ ከተማ ክፍለ ከተማ ፖሊስ መምሪያ አመራሮች፣ አባሎች በሙሉ ለልደታ ክፍለ ከተማ ፖሊስ መምሪያ አባሎችና አመራሮች በሙሉ እንኳን ለልደቱ በዓል አደረሳችሁ። ይስራ የተሳካ የተቃና እንዲሆንላችሁልና ለምወደውና ለማከብረው ውድ ባለቤቴ ለአቶ አሳልፍ አስፋውም እንኳን አደረሰ። ባጠገባችን ስለሌለ ደግሞ መልክቱን ከይቅርታ ጋር ብሎ ስላለ ይቅርታንም እያደረጋችሁልን እሱንም እንኳን አደረሰህ ለማለት ፈልጋለሁ። ሌላው ደግሞ ያው ቤተሰቦቼን፣ እህቴን፣ ወንድሞቼን በአጠቃላይ ቤት ሰንበት ደብረ ገሊላ ማይን ካቴድራል ሰንበት ትምህርት ቤትን ደግሞ ያው እንደምታውቁት ያው ሰንበት ትምህርት ቤት ነው ልትሉኝ ባትሉኝ ደስ ይለኛል። ሁልጊዜ ከጎኔ ሳይለይ እንዳልርቅ በመልክትም በተለያዩ ፕሮግራሞችም ማንኛውም ኮሚቴ ውስጥ እያስገባ እያሳተፈ ያለኝ ነው እና ይህ የልደት ባህልን ደግሞ በልዩ ሁኔታ አክብሮ ጠርቶኝ እንግዳም ስላደረገኝ እንኳን ለክርስቶስ ልደት አደረሳችሁ፣ እንኳን አደረሳችሁ። መልካም የልደት ባህል ለመላው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስም እላለሁኝ። አመሰግናለሁ። ናታኒ እንኳን አደረሳችሁ በለው። እንኳን አደረሳችሁ ለመላው ለክርስቲያን እንኳን አደረሳችሁ። ስጠው አትናቲዎስ። እሺ፣ እንኳን ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ እና ለመላው ቤተሰብ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት ነው። እሺ፣ እኔም ለመላው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት እፈልጋለሁ። አመሰግናለሁ። እሺ፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ፣ እንኳን በሰላም አደረሰን። እሺ፣ በድጋሚ እንኳን ለ2014 የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ። ይህንን መርሃ ግብር አዘጋጅተው ለጋበዙን ለደብረ ገሊላ ቅዱስ አማኑኤል እግዚአብሔር ምስሌነ ሰንበት ትምህርት ቤት ምስጋናችን የከበረ ይሆናል። በጥምረት እንዲሰራ ፍቃዱንም ለሰጠው ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የመገናኛ ብዙሃን እንኳን ለበዓለ ልደቱ በሰላም አደረሳችሁ እያልን ምስጋናችንን እናቀርባለን። የመጨረሻው እንግዲህ እነዚህ የሰንበት ትምህርት ቤት ፍሬዎች እናትና ልጆች የመዝጊያ መዝሙር ያቀርቡልንና በጋራ መርሃ ግብራችንን እናጠናቅቃለን። ቅዱስ አሐዱ አምላክ አሜን። ሃሌሉያ ሃሌ ሃሌሉያ
ለማቅረብ ምስጋና ስራችንን አይቶ ለስራችንን ያን ሁሉ ታግሶ አንድ ቀን እድሜ ስለጨመርክልን ቸሩ አምላካችን ሆይ አንተን እናመስግን። ሃሌ ሃሌሉያ ሃሌ ሃሌሉያ እናቅር አምላካችን ሆይ ተስፋችን አንተው ነህ እምነታችን ይጽና ፈቃድህ ይሁንልን አንተ በምሕረትህ በይቅርታ ጎብኘን። ሃሌ ሃሌ አምላክ የአገልግሎት ዘመናችሁን ይባርክላችሁ። በዚህ ቦታ ላይ ተገኝታችሁ ለዚህ መርሃ ግብር መዝሙሩንም የሚገባውን ነገር ሁሉ ስላስተላለፋችሁ እድሜውን ጤናውን እግዚአብሔር አምላክ ይስጣችሁ። በዓሉ የሰላም የፍቅር የአንድነት ይሁንላችሁ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሃን ይህንን ፕሮግራም እንድናቀርብ ስለፈቀደልን በጣም በጣም ከልብ ነው የምናመሰግነው። በእኔም በቤተሰቦችም ስም ምስጋናዬን አቀርባለሁ። በጣም እንወዳቸዋለን፣ እናከብራቸዋለን። አድማጭ ተመልካቾቻችን እንግዲህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሃን ከደብረ ገሊላ ቅዱስ አማኑኤል እግዚአብሔር ምስሌነ ሰንበት ትምህርት ቤት ጋራ በጥምረት በመሆን የ2014 የልደት በዓልን ልዩ ዝግጅት የነበረው ቆይታ ይህንን ይመስል ነበር። እንግዲህ ይህንን በዓል ላዘጋጁልን ለሰንበት ትምህርት ቤቱ ለእግዚአብሔር ምስሌነ ሰንበት ትምህርት ቤት አባላትና ይህን በጥምረት እንዲሰራ ይህንን መርሃ ግብር ላመቻቸው መገናኛ ብዙሃኑ እግዚአብሔር አምላክ የአገልግሎት ዘመኑን ይባርክልን እያልን ምስጋናችንን እያቀረብን በዚህ ቦታ ላይ በእንግድነት ተገኝታችሁ የዛሬ የበዓል እንግዳ የሆናችሁን እንግዲህ የኮማንደር መዓዛ ገብረ ማርያም ልጆችና ቤተሰቦችን እንኳን ለበዓሉ
በሰላም አደረሳችሁ ይያልን ለዚህ ቦታ ላይ ተጠያቂ ሆናችሁ በእንግድነት ስለመጣችሁ እናመሰግናለን። ጥሪያችሁን አክብራችሁ ስለተገኛችሁ እኛም እዚሁ እንሰናበታችኋለን። በዓሉ የሰላም የፍቅር የአንድነት የረድኤት ያድርግልን። ፈቀሪ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልዩ የ2014 የልደት በዓል መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። መልካም በዓል ይሁንላችሁ። Yeah.